ፍቅር የለም ፍቅር የለም ለምትሉ ሰላም፣ እንዴት ናችሁ ውድ የተከበራችሁ ጓደኞቼ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሙሉ አለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ ከሚዲያ በታዘብኩት ነገር ለማውራት ነው ከች ያልኩት። በመጀመሪያ ለቻናል አዲስ ከሆናችሁ ቤተሰቡኑ በቅንነት አይከፈርበትም። እንዲሁም ደግሞ ይችን ቪዲዮ የምታዩ ስጨርሱ ላይክ አድርጉ። ላይክ አንዴ ጠቅ ማድረግ ምንም ችግር የለውም እና ፕሊስ ላይክ ሰብስክራይብ አድርጉኝ። አመሰግናለሁ። እንግዲህ ዛሬ የመጣሁት ቪዲዮ ሰሞኑን መነጋገሪያ የሆኑት ጥንዶች ናቸው እና እንግዲህ በእሸቱ ዩቲዩብ ላይ የቀረቡና አንድ ደግሞ በኢቢኤስ ላይ የቀረቡ ሁለት ጥንዶች ነበሩና እነዚህን በምስሉ የምትመለከቷቸው ልጆች እውነት ለመናገር በጣም ደስ የሚሉ ናቸው። ያው 9 ዓመት ከባድ ነው። 9 ዓመት እኔ 9 ዓመት እኮ አንድ ልጅ እኮ ወግዶ ቢያሳድጉ ይቀል ነበረ። ነገር ግን ሁሉም ሰው የራሱ እንትን አለው ማለት ይሄ ማለት 9 ዓመት 10 ዓመት 15 ዓመት ቆይተው ራሱ የሚጋቡ አሉ። ይሄ የራሳቸው አመለካከት ነው እና 9 ዓመት በጣም ደስ ይላል። ብዙ ነገር አሳልፈዋል። ደስታንም ሐዘንም ብዙ መከራ ችግር በጣም ብዙ ነገሮችና በነገራችን ላይ በዚች ምድር ላይ ከቤተሰቦቻችሁ ቀጥሮ የራሳችሁ የምትሉት ሰው ያላችሁ ሰዎች በጣም እድለኞች ናችሁ። ምክንያቱም ብዙ ጊዜ እንዴት ነው አንዳንድ ሴቶች አሁን በደረሰባቸው ነገር ወንድ ልጅ እኮ እንደዚህ ነው የሚሉ አሉ። በዛው ልክ ደግሞ በጣም የእናትን የአባትን የእህትን የወንድምን ቦታ ተክቶ እንደ ባልም የሚንከባከብ ሰው ይኖራልና ከነዛ ሰዎች ያንታና ጭራሽ አንተዋወቅ ምን ያባቴ የምትክነሽ የእናት የምትክነሽ እና እህቴ ናት። ፋሲካን ዳሪልኝ ቢልሽ ትድሪለታለሽ ወይ አለቻት ለእናቴ ማለት። ጭራሽ አናውቀውም ያኔ። እዛ አግቢኝ ካለኝ አገባዋለሁ ብያለሁ። አንቺ ሊያርሽም አልደርሽም ሁሉች ይታያል። እንግዲህ እሺ አግቢኝ ካለኝ ግን ጭራሽ አላውቀውም ማንግባባው። ግን ሲያልፍ ምናምን ያው በራች ላይ ስለሆነ ምንጫው አይዋት ነው እና እንደዛ ብያለሁ። ይኸው በማውራት ነው በቃ የፈታ አውርተን ቁጭ ብለን በስነ ስርዓት አውራን አስረዷቸው። እሱንም ያውቁት ስለነበረ ያው አንድ አካባቢ ላይ ስለነበረ ያውቁታል። ቢኖር ደስ ይላል ቢሰጣጡ በማውራት አብረን እስከኖር ድረስ የኔ ስጦታ የሱ ስጦታ ደግሞ የኔ ነው። እንደዚህ ደረትሽን ነፍሰሽ የኔ ነው ማለት ነው። ይሄን ያመለካከት እሱን ነው ማገባው እንድትያደረግሽ ነገር ለእኔ በጣም ያስባል ከምን በላይ ማለት ነው። እና ደግሞ በጣም ደስ የሚሉ ጥንዶች ናቸው። እንግዲህ ደሱ በጣም የሰላም ቀርቦ ያረገኝም ያድርግላቸው። 9 ዓመት አለ ቆይ ሱራ እንግዲህ በዚህ ቁመት ምናልባት በዚህ ምክንያት አይሆንም ልትለኝ ትችላለች ብላ አልፈራም። በጣም አጭር ነው። እሷ ደግሞ ረጅም ናት። እና አንድና አንድ እርግጠኛ የሆንኩበት ነገር ምንድን ነው ሳምንት በሳምንት ቁመት ከምን ያግደኛ ነው የፐርሰናል አይነስ ቲክቶክ ላይ በቃ እንዳለ ምን እዚህ ደረጃ ንበርሽ ነው ገና ነገ ደግሞ ያደርጉታልና ፈጣሪያ ደረጃ ላይ መንገስ አይቀርም። እና ኖርማሊ ዋናው ትልቁ ነገር ሰው ምን ይለኛል የሚለው ነገር ሳይሆን እኔ ምን አስባለሁ የሚለው ነገር ነው ዋናው። ፍቅር የአንድ ቀንም አጭር መሆን የተሰልቶኝ ያገል ማንም ማድረግ የሚችለውን በአሪፍ ወይም ደግሞ ስማርተር በሆነ ወይ ማድረግ ይችላል። ላይክ አድርጎታል የተማርኩም ነኝ። ከስር ደግሞ እና እንደነገርኩ ዋናው ጭንቅላት ነው። ሌላም ብዙ ሰዎች አሉ መንገድ ላይ ቤ ማየት ምንን ለዛ የዘለለ ምንም ነገር የለም። ሰዎች ያዩታና ጭራሽ አንተዋወቅምና እህቴ ናት። ፋሲካን ዳሪልኝ ቢልሽ ትድሪለታለሽ ወይ አለቻት ለእናቴ ማለት ጭራሽ አናውቀውም በተለይ ውጭ ሄዳ ከመጣች እዛ አግቢኝ ካለኝ አገባዋለሁ ብያል። አንቺ ውስጥ ባህር ዳር አንቺ ደርሽም አልደርሽም በቃ ልዩነቱ እውቀቱ ነው። እሺ አግቢኝ ካለኝ ግን ጭራሽ አላውቀውም ማንን ባባው። ግን ሲያልፍ ምናምን ያው በራች ላይ ስለሆነ አይዋል ነው እና እንደዛ ብያለሁ። ይኸው በማውራት ነው በቃ የፈታ አውርተን ቁጭ ብለን በስነስርዓት አውራን አስረዷቸው። እሱንም ያውቁ
ስለነበረ ያ አንድ አካባቢ ላይ ስለነበረ ያቆታል ነገሮች አሉ። ነገር ቢገኛ ግን የሰው ልጅ ቆይ መፋቀር መዋደድ አይችልም ማለት እኛ ውጭ አገር ምን ነው ወጫ እና ፈቅር እዚህ ደረትሽ ነፍሰሽ ከቤተሰብ ጋር እሱን ነው ማገባው እንዴት ያደረግሽ ነገር ለኔ በጣም ያስባል ከምን በላይ ወይስ ጓደኛው ሆነው ተገናኝተው ማለት ነው ወይ ገዘቡልት በላ ወይ ደንሶ በጣም ለሚል ፈልጋ የሚባለው ነገር ነው ያረከኝ እኔ በጣም ከሚያስጠላኝ አንዱ ይሄ ነው ምክንያቱም በጣም አስተዋይ ነው ፍቅር ነው ገባው ነው ፍቅር አይ ስራ እንግዲህ እና በዚህ ኩመት እናልባት በዚህ ምክንያት አይሆንም ልትልኝ ትችላለች ብያልፈራ ከጋሲም ተመኮኮ ነው ማለት ተጋሲ አንደና አንድ እርግጠኛው ኩበት ነገር ምንድነው እዚህ የሆነ ሰው ጋር ከታየው ኩመት ከምን ነገር እርግጠኛው የፐርሰናል አይነስ ያኮ እንደዚህ ነው በቃ ገንዘብ ወልጋ ነው ደረጃም ደርሻለሁ ገና በቃ የሰፈር ደሞ በተለይ እና ያገራችሁ ልጆች እንደዛ ነው እና ኖርማሊ ዋናው ትልቁ ነገር ሰው ምን ይገኛል የሚለው ነገር ሳይሆን እኔ ምን አስባለሁ ነው ነገር ገንዘብ ሰላላት መኪና ሰላላት ማን ተሰምቶኝ ይሄ ማን ማድረግ ይችላል ምክንያቱም ፍቅር ባህሪ ወይ ነው ስማርተር ሆነ ወይ ማድረግ ይችላል ወንዱም እንደዛው የተማኩኝ እናንደን ከቆናው ጥንቀላት አመለካከታችን የለም ሰዎች አሉ መንገድ ላይ በማይት ምን ለዛ ይዘነ ምንም ነገር የለም ቢቀየር ደስ ይለኛልና ከዚህ የኔን አንጣሩ ብዙ ብዙ ካንቺ ጋር ህይወቴን ማሳለፍ ፈልጋለሁ በጣም ብዙ እነዚህ ነው አሁን የተቹ በጣም ብዙ ፍቅር ነገርኛ ምንድን ነው አታውሪ ምን ግን ምንድነው አታገኛልሽ አላቅም ለምን አስተሳሰባችን እንደማይቀየር ብዙ ነገር ተቀይሯል ኑሮ ውድነት ተቀይሯል ብዙ ነገር ተቀይሯል በቃ ሁሉም ግልብት መጥቶ ወጥቷል ግን ይሄ አስተሳሰባችን ለገንዘብ ብላ ነው ለገንዘብ ብሎ ነው እንደዚህ ሆኖ ነው እንደዚህ ሆና ነው የሚባለው አስተሳሰብ በፍጹም ከአይምሯችን አልተቀየረምና በርግጥ እንዳፈቀርካት ያወቀው መቼ ነው ከጀመረ እንዳያወጥ ነው ያፈቀርኩት ጀመረ የት ነው ያያ አዲግራት ዩኒቨርሲቲ ደርሰናል ለታችን እንዳጋጣሚ ያው ካፌ ነው መጀመሪያ መጣያት ያው ይሄን ከኪዘ ነው እዚህ ደረጃ የደረሱትና ያው አሁን ላይ ሳይዟ ግን ትንሽ ሰፋች ከቤተ ክርስቲያን ወጣ ልዩነት ያለው በያስባለው ለማንኛውም ጋይስ እግዚአብሔር ለሁላችንም ሰዎች ያንታና ጥራሽ አንተውልክ ምን መልካም ጋብቻ በሰርፕራይዝ ደግሞ እህቲናት ፋስካን ዳሪ ልኝ ቢልሽ ትድሪ ለታነሽ ወይ አለቻት ነናቴ ማለት ጥራሽ አናቆ እድሜውም አይጠብቅም አግቢን ከኝ አገባዋለሁ አንቺ አንቺ ደርሽም አልደርሽም ያድርግልን ከምናየው ከምንሰማው አግቢን ከኝ ግን ጭራሽ አላውቀው ማንን ያወባ ግን ሲያልፍ ምናምን ያው በራች ላይ ስለሆነ አይዋለው እና እንደዛ ብያለሁ ዋው ይባ ማውራት ነው በቃ ይፈታል አውርተን ቁጭ ብለን በስነ ስርዓት አውራን አስረዳቸው እሱንም ያቁት ስለነበረ ያው አንድ አካባቢ ላይ ስለነበረ ያቁታል ያው በቃ በማውራት ይፈታል ከሱራ ምኑ ነው እንደዚህ ደረትሽ ንፍሰሽ ከቤተሰብ ጋር እሱን ነው ማገባው እንዴት ያደረግሽ ነገር ለኔ በጣም ያስባል ከምን በላይ ማለት ነው እና ጥሩ ሰው ስለሆነ ጉሽ ደንሶ በጣም ነው ኮምፒውተር ቀርቦ ያረከኝ ወጥ አባ በጣም አስተዋይ ነው ተውሷላ ሱራ እንግዲህ በዚህ ኩመት ምናልባት በዚህ ምክንያት አይሆንም ለተለይ ይችላልሽ ብላልፈራ አይፈራ አንደና አንድ እርግጠኛው ኩበት ነገር ምንድነው ይሄ ኩመት ከምንም ነገር አይገደኛለው የፐርሰናል አይነስ ለምን እዚህ ደረጃም ደርሻለው ገና ነገ ደግሞ ፈጣሪ አለኝ ደረጃ ላይ መንፈስ አይቀርም እና ኖርማሊ ዋናው ትልቁ ነገር ሰው ምን ይለኛል የሚለው ነገር ሳይሆን እኔ ምን አስባለሁ የሚለው ነገር የአንድ ቀንም አጫሞኔ ተሰምቶኝ ያቅም ማንም ማድረግ የሚችለውን በአሪፍ ወይ እንደውም ስማርተር ሆነ ወይ ማድረግ ይችላለሁ የተማርኩመኝ እና እንደነገርኩ ዋናው ጭንቅላት ነው ሌላም ብዙ ሰዎች አሉ መንገድ ላይ በማየት ምን ለዛ የዘለለ ምንም ነገር የለም ከልቧ መጣ ነው ሴት ልጅ ስትወድህ ቅንጣት አትሰስትም ፍቅሯን ስትሰጥህ ገደልን ብትገባ ገደል ትገባለች ሞትም እንኳን ቢሆን ትከተልሃለች መውደዷን ጨርሳ ፍቅሯንም ማማጣ ልቧን ተሰጣለች ምንም ብታደርጋት እምነቷ ባንተ ነው ከፈጣሪ በታች ሐሳቧ ሩቅ ነው ቶሎ ተስፋ ትቆርጥም ቶሎ ማጠላህም ግና ጊዜው ተቀይሮ የጠላችህ ለታ ሺህ ብትመላለስ ያለፈው ቆጭቶህ ብትጠይቅ ይቅርታ
ልቧ ተቆልፏል ዳግም ላይከፈል አትድከም የኔታ አናና ገና ለመና